ከ300 በላይ ለሚሆኑ ምሁራን በወቅታዊ ሀገራዊ ጉዳዮች ላይ ገለጻ እየተደረገላቸው ነው። ገለጻው በጠቅላይ ሚኒስቴር ጽህፈት ቤት እየተደረገ ሲሆን ምሁራኑ ከተለያዩ የትምህርት ተቋማትና ድርጅቶች የተውጣጡ ናቸው። በጠቅላይ ሚኒስቴር ጽህፈት ቤት የዲሞክራሲ ማዕከል ግንባታ ሚኒስትር አቶ ዛዲግ አብርሃ ህወሓት ከለውጡ ጀምሮ የሄደበትን መንገድና የፈጸመውን የሀገር ክህደት ወንጀል በተመለከተ ማብራሪያ ሰጥተዋል። በስፍራው የምትገኘው ባልደረባችን ሰላማዊት ካሳ ተጨማሪ መረጃዎችን ለታ ደርሰን በቀጥታ መስመራችን ላይ ተገኝታለች። ሰላም፣ እንዴት ውለሻል? በመድረኩ ምን ምን ሀሳቦች ተነሱ የሚለውን ለተመልካቾች ለእኛም ብታደርሽን። አመሰግናለሁ ብስራት። እንግዲህ በመግቢያ ላይ እንዳነሳኸው ዛሬ በዚህ በጠቅላይ ሚኒስትር ጽህፈት ቤት አሁን በኢትዮጵያ ውስጥ ያለውን ወቅታዊ ሁኔታዎችን በተመለከተ እንደዚሁም ደግሞ በቅርቡ ጥቅምት 24 ላይ ተፈጥሮ የነበረውን ክስተት በተመለከተ ለተለያዩ የትምህርት ተቋማት የተውጣጡ ምሁራን ማብራሪያዎች እየተሰጡ ነው የሚገኘው። በዚህ ማብራሪያ ላይ እንግዲህ ፖለቲካዊ ሂደቱ ምን ይመስል እንደነበረ ራሱን የቻለ አንድ የመነሻ ጽሁፍ ቀርቧል። ከዛ በተጨማሪ ደግሞ በወታደራዊ ሂደት ውስጥ ያለው ሂደት ምን ይመስላል የሚለውም እንደዚሁ በገለጻ መልክ ቀርቧል። ቀደም ሲል እንዳነሳው አቶ ዛዲግ አብርሃ በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ግንባታ ማዕከል ሚኒስትር ናቸው። እሳቸው እንግዲህ ህግን ማስከበር ለሀገር ህልውና ዘመቻ ምን አይነት ገጽታ አለው የሚለውን እንደዚሁም ደግሞ በድህረ ህወሓት ኢትዮጵያ ውስጥ የምሁራን ሚና ምን አይነት መልክ ሊኖረው ይገባል የሚለውን በተመለከተ ይህንን ርዕስ በመያዝ እንግዲህ ጽሁፍ አቅርበዋል። ከዛ በተጨማሪ ደግሞ ሌተናል ጀኔራል አስራት ዲኔሮ ደግሞ አሁን በቅርቡ የተፈጠረው ወታደራዊ ክስተት ምን ይመስላል፣ አሁንስ እየተወሰዱ ያሉት እርምጃዎች ምንድን ናቸው፣ ህግን የማስከበረው ሂደት እስከምን ድረስ ቀጥሏል፣ አሁን ላይ የተደረሰበትን እንደዚህ ወቅታዊ መረጃዎችንም ለምሁራኑ ማብራሪያዎችን እየሰጡ ነው የሚገኘው። አሁንም ውይይቱ ቀጥሏል። ነገር ግን ከማለዳው አንስቶ የተነሱ ሀሳቦችን እንደዚሁም ደግሞ በጥናቱ ላይ የቀረቡ በጽሁፉ ላይ የነበሩ የተወሰኑ ሀሳቦችን ለተመልካቾች ለማካፈል ያክል እንግዲህ በዋናነት በህወሓት ውስጥ ያለው ይሄ ወንጀለኛ ቡድን ምን አይነት ስራዎችን ሲያከናውን እንደነበር በተለይም ደግሞ የለውጡ አመራር ወደ ስልጣን ከመጣበት ጊዜ አንስቶ ምን አይነት ስራዎችን ስር የሰደዱ ስራዎችን ሲያከናውን እንደነበረ የተለያዩ ማብራሪያ ቀርቧል። አሁን ላይ ግን በቅርቡ የተመለከትነው ክስተት ሀገርን የመካድና እንደዚሁም ህዝብም ላይ የተሰነዘረ ጥቃት ነውና ህግን የማስከበሩ ሂደትም ከዛ መነሻ የተሰነዘረ እንደሆነ ነው በዚህ ጽሁፋቸው ላይ ያነሱት። አቶ ዛዲግ ሲታመኑ አለመታመንን ነው በሰሜን እዝ ሰራዊት ላይ የተፈጸመው ይሄ ወንጀል እና የተለያዩ ማህበራዊ ስራዎችን ሲያከናውን የነበረ እንደዚሁም ደግሞ በተፈለገበት ወቅት ሁሉ ለህዝቡ ደጀን ሆኖ የቆመ ሰራዊት ላይ ያለመታመን እንደዚሁም ደግሞ ክህደት ነው የተፈጸመበት እና ይህንን ክህደት ደግሞ እንደዚሁ ይህንን የፈጸሙትን ወንጀለኞች ደግሞ ለህግ ለፍትህ ማቅረቡ አሁን ላይ ከምንጊዜውም በተለየ ትኩረት የሚሰጠው እንደሆነ በመንግስትም በኩል ይሄ እየተሰራበት እንደሆነ ነው በጽሁፋቸው ላይ ያነሱት። እንግዲህ ከ5-6 ዓመታት በፊት ጀምሮ በኢትዮጵያ ውስጥ የነበረው የተለያዩ የለውጥ ፍላጎቶች በማህበረሰቡ በኩል ሲነሱ ነበር እና እነዚህን በህወሓት የፖለቲካ የበላይነት በነበረበት ወቅት እነዚህን የለውጥ ጥያቄዎች ለማፈን በጣም በርካታ ስራዎች ሲከናወኑ እንደነበር አንስተዋል። ስለዚህ አሁን ላይ የሚታየው አይነት እንቅስቃሴ አሁን ላይ የሚታየው ይሄ የህግ የበላይነትን ለመጣስ የሚደረገው ስራ የቆየ እንደዚሁም ደግሞ አሁን ላይ ብቻ የመጣ ድንገተኛ ክስተት እንዳልሆነና የቆየ እንደዚሁም ደግሞ በፖለቲካዊ እንደዚሁ መለማመድ ውስጥ የነበረ እንደሆነም ነው አቶ ዛዲግ ያነሱት። ከዛ በተጨማሪ እንግዲህ 3 ደረጃዎች ያሉት የህግ የበላይነትን የመጣስ ስራዎች ሲከናወኑ እንደነበረ በተለይ የለውጥ አመራሩ ከመጣ በኋላ አንስተዋል በጽሁፋቸው አቶ ዛዲግ። የመጀመሪያው ትግራይን የጸረ ለውጥ ደሴት የማድረግ እንቅስቃሴ ነበረ። ራሳቸውን በህዝብ ውስጥ ለመደበቅ እየሞከሩ እንደነበረ ባለፉት 2 ከዛ ሻገር ያሉ አመታት የሚያሳዩት እውነታ ነው። ከዛ በተጨማሪ ደግሞ የሶፍት ፓወር ለመጠቀም የሞከሩበትንም ሂደት እንደዚሁ አንስተዋል። የመገናኛ ብዙሀንን በመጠቀም የተለያዩ የተሳሳቱ መረጃዎችን ለማሰራጨት የሞከሩበት ሂደት እንደሆነ አንስተዋል። የማህበራዊ ድረገጾችንም እንደዚሁ በመጠቀም የተለያዩ ሀሳቦች እንደዚሁ አፍራሽ የሆኑ ሀሳቦች ህዝብን ከህዝብ የሚከፋፍሉ የዘር ክፍፍልን የሚያንጸባርቁ በሃይማኖት የመከፋፈል አዝማሚያዎች እንደነበሩም እንደዚሁ አንስተዋል። ይሄ እንግዲህ በሶፍት ፓወር ይሄ በህወሓት ውስጥ ያለው የጁንታ ራሱን ሲያደራጅ የነበረበት ሂደት እንደሆነም አንስተዋል አቶ ዛዲግ በንግግራቸው። ሌላው እንግዲህ ሀርድ ፓወር የምንለው ነው። ወታደራዊ ኃይልንም እንደዚሁ በዛው በክልል ውስጥ የነበረውን እንቅስቃሴ አንስተዋል።
መደበኛ ያልሆነ የልዩ ፖሊስን እንደዚሁም የሚሊሻን የማደራጀት ሂደቱ ከፍተኛ ትኩረት ተሰጥቶት ሲሰራበት እንደነበረ ባለፉት 2 አመታት አቶ ዛዴግ በጽሁፋቸው ላይ አንስተዋል። ይሄ እንግዲህ የብልጽግና ፓርቲ መስረታም ወዲህ በጣም ተጠናክሮ ይቀጥል እንደውም በጣም በግልጽ የወጣበት ሂደት እንደነበረም አንስተዋል። እዚህ ላይ አንድ ዓለም አቀፋዊ ኡነታንም አካተው የጠቀሱት ጥናት መሰለም ነገር አለ። በዚህ ውስጥ እንግዲህ የምናየው ምንድነው ለረጅም ጊዜ በትጥቅ ትግል ውስጥ የቆየ ኃይል ወደ ስልጣን ከመጣ በኋላ ዴሞክራሲን ለመለማመድ በጣም ሲቸገሩ በብዙ ሀገራት ላይ ታይቷልና ይሄንን የዴሞክራሲ ስርዓትን ለማምጣት ባለፉት 27 አመታት እንደማይቻል ሙሉ በሙሉ የታየበት ነበርና ከዛ በኋላ አሁን የብልጽግና ፓርቲ መስረታ በኋላ ግን ከብልጽግና ወደ ስራ መግባት በኋላ ግን በህዝቦች ሲጠየቁ የነበረው በርካታ የዴሞክራሲ ጥያቄዎች አሉና እነሱን ለመመለስ ዋና አላማን ይዞ የመጣውን ከብልጽግና ጋር መሰረታዊ የሆነ የሐሳብ ልዩነቶች መፈጠራቸው ግልጽ ይወጣበት ሂደት ነበር። ከዛ በኋላ እንግዲህ ህገወጥ የሆነ ምርጫን እዛው በክልሉ ለማካሄድ የተደረገውንም ጥረት እንደዚሁ አንስተዋል። ይሄ እንግዲህ በፖለቲካው በኩል ያለፉት ጊዜያት ምን ይመስላሉ? በተለይ ከሁለት አመትና ከዛ አለፍ ያለው ጊዜ ምን አይነት ገጽታ ነበረው? በዚህ በወንጀለኛ ቡድን ሲሰሩ የነበሩ ስራዎች ምን ይመስላሉ የሚለውን ሐሳብ የምናይበት ነው። እንግዲህ ህግን የማስከበሩ ሂደት ከዛ ደግሞ ህግን ተጠያቂነትን እንደዚሁ የማስፈኑ የሀገርንም ህልውና ለማስከበር ግዴታ የሆነባቸው አጋጣሚዎች ከዚህ ሁሉ ተደራርበው የመጡ መነሻዎች መሆናቸውን አንስተዋል። በቅርቡ የተከሰተውንና በሰሜን እዝ ሰራዊት ላይ የተፈጸመው ጥቃት እንዲሁ አግራቬት ያደረገው ወይንም ደግሞ እንደ የመጨረሻ ጫፍ ሆኖ የምናየው ቢሆንም ከዛ በፊት ግን የተለያዩ ምልክቶች መኖራቸውን የፖለቲካ ልምምዱም እንደነበረ ነው አቶ ዛዴግ በንግግራቸው ላይ ያነሱት። እንግዲህ የተደረገው ጥቃት የሚያሳየው አንድም ያጣውን ስልጣን ይሄው የጁንታ ያጣውን ስልጣን ለማግኘት ያደረገበት ጥረት ከዛም ባለፈ ደግሞ ህዝቡን ከሌላው ህዝብ ጋር ለመነጠል ያደረገው እንደሆነ ነው በንግግራቸው ላይ ያነሱት። ሌላው እንግዲህ ወታደራዊ እርምጃዎቹን በተመለከተና በወቅቱ በተለይም ደግሞ ጥቅምት 24 ላይ የተፈጸመው ጥቃት ምን ይመስላል የሚለውን ደግሞ ለተናለ ጀነራል አስራት ማብራሪያቸውን እዚሁ ለሚገኙት ምሁራኑ ሰጥተዋል። በህዋት ውስጥ ያለው ይሄ ወንጀለኛ ቡድን እንግዲህ ለውጡን መቀበል እንኳን ባይችል የሐሳብ ልዩነቶች ሊኖሩ ይችላሉ በማንኛውም ሁኔታ በዚህ ደረጃ ግን ላለፉት 20 እና ከዛ አመታት በላይ በተለያዩ የልማት ስራዎች ውስጥ ከህዝብ ጎን የነበረ እንደዚሁም ደግሞ ከሚከፈለው ደሞዝ ላይ ጭምር መዋጮዎችን ያደረገ በማንኛውም ህዝቡ ለሚጠይቀው አገልግሎት በሙሉ ሲያውል የነበረ ከሚሰጠው ላይ ከቀለቡ ላይ ጭምር እየቆረጠ ለማህበረሰቡ ድጋፍ ሲያደርግ የነበረ በሄደበት ቦታ ሁሉ ትምህርት ቤቶችን የቴክኒክና ተቋማትን ሲያስገነባ የነበረ ሰራዊት ላይ በዚህ ደረጃ ክህደት መፈጸሙ ለማሰብ እንኳን የሚከብድ እንደሆነ ነው ያነሱት። እንግዲህ በዚህ መድረክ ላይ ምሁራኑም እንደዚሁ የተለያዩ ሀሳቦቻቸውን አንስተዋል። የመጀመሪያው ነገር ያነሱት ምሁራን አሁን እየተፈጸመ ያለውን ነገር ዓለም እንዲያውቀው ለማድረግ በጣም መስራት ይገባቸዋል። እውነታውን ዓለም ሊያውቀው ይገባል። በሌላኛው ወገን አጥቂ ሆኖ ሳለ በእነሱ ወገን ብዙ ሀሳቦች እየተነሱ ነው እና እውነታውን ዓለም እንዲያውቀው ለማድረግ ምሁራን በጣም መስራት ይገባቸዋል። ኃላፊነታቸው ሊወጡ ይገባል። ከዝምታው አይነት ስሜት መውጣትና ወደፊት መምጣት ይኖርባቸዋል። ይሄን ለማድረግ ደግሞ መንግስት ምቹ የሆነ መድረኮችን ሊያዘጋጅላቸው ይገባል። ልክ ዛሬ እየተካሄደ የሚገኘውን አይነት መድረክ ማለት ነው። ከዛ በተጨማሪ ደግሞ መንግስት የሚወስዳቸውን የህግ ማስከበርና የሀገርን ህልውና የማስጠበቅ እርምጃዎችና ዘመቻዎችም ጭምር በፍጥነት ተጠናቀው እንደዚሁም ደግሞ ሊደርስ የሚችለው ጉዳት በእጅጉ በቀነሰ መልኩ በፍጥነት ተጠናቀው ከባድ ጥንቃቄም ተደርጎበት እንደዚሁ ዘመቻው ሊጠናቀቅ እንደሚገባ መልእክታቸውን አስተላልፏል። ከዛም በተጨማሪ ብዙ ሀሳቦችም እየተንሸራሸሩ የሚገኙበት መድረክ ነው። ቀደም ሲል እንዳልኩት እንግዲህ አሁንም ውይይቱ አላበቃም። የተለያዩ ተጨማሪ መረጃዎችን ይዘን ደግሞ በምሽቱ ፋና 90 ላይ የምንመለስበት ይሆናል። ብስራት